አዲስ 1879 የታሪክ ማስታወሻ ነው። የባሉ ግርማ የልብ ወለድ ድርሰት የሆነው ከአድማስ ባሻገር ከ1962 ዓመተ ምህረት ጀምሮ ለንባብ የበቃ ብዙዎችም አንብበው የወደዱት መጽሐፍ ነው። መጽሐፉ ዛሬም ድረስ ተወዳጅ ነው። ይህ የባሉ ግርማ ከአድማስ ባሻገር መጽሐፍን የኢትዮጵያ መጽሐፍ ተሳታሚ ድርጅት ሊያሳትመው ፈለገ። ፍላጎቱንም ለመግለጽ ባሉን ቢሮ ጠርተው ሐሳቡን ነገሩት። ደስ አለው። ይሁን ይታተማለ። የኢትዮጵያ መጽሐፍ ተሳታሚና ባሉ ግርማ ውል አደረጉ። መጽሐፉን ደግሞ ለማሳተም የግዴታ ማስገምገም ነበረባቸውና እንደ አዲስ ለሳንሱር ክፍል አቀረቡ። ያድማስ ባሻገር መጽሐፍ በንጉሱ ዘመን የታተመ ሲታተም የነበረ በመሆኑ ግምገማ ያስፈልገውን ቢባልም በወቅቱ ማናቸው መጽሐፍ መስከረም ታትሞ ጥቅምት ላይ ድጋሚ ቢታተም መገምገም ስላለበት እንዲታይ አሳታሚ ድርጅቱ ሰጠ። መጽሐፉ መገምገሙ ቀጠለ። አሳታሚ ድርጅቱ መጽሐፉ በተደጋጋሚ የታተመ በመሆኑ ምንም የሚነካ የለውም ቢሉም በቀጠሯቸው መሰረት ሄዱ። ግን ገጽ 104 ላይ በቀይ ብዕር የተከበበውን ተመለከቱ። ይህ ጽሑፍ ካልወጣ መጽሐፉን ማሳተም አትችሉም አሏቸው። አሳታሚው ግን እስከ ዛሬ እኮ ታትሟል ቢሉም የእስከ ዛሬው ሆኗል። ካሁን በኋላ ግን ይህ ነገር ካልወጣ በቀር ይህ መጽሐፍ የህትመት ብርሃን ማየት አይችልም ብለው እቅጩን ነገሯቸው። አሳታሚዎቹ ለማሳመን ሞክሩ። የቃላት ማስተካከያ እናደርግበት ብለው ሐሳብ አቀረቡ። ቃላት ቆራጩ አረፍተ ነገር ከታፊው መስሪያ ቤት እኔ ካልኩት በቀር ምንም ሊደረግ አይገባም ብሎ የመጨረሻ ቃሉን ሰጠ። አሳታሚ ድርጅቱ ከደራሲው ጋር ለመነጋገርና ውሳኔውን ለመስማት ወጡ። ለመሆኑ ከአድማስ ባሻገር በተደጋጋሚ ሲታተም ቆይቶ የነበረውና ይውጣ የተባለው ምንድን ነው? የኢትዮጵያ መጽሐፍ ተሳታሚ ድርጅት ሳንሱር ክፍሉ ይውጣ ያለውን በተመለከተ ከባሉ ግርማ ጋር ተነጋገሩ። ባሉ ግርማ ይውጣ የተባለውን ለማስተካከል ሞከረ። አሳታሚ ድርጅቱ እኛም ሞክረን ነበረ፣ እነርሱ ግን ካልወጣ ሊታተም አይገባም አሉን ብለው ነገሩት። ባሉ ምን ማድረግ እንዳለበት አሰበ። ይቅር አይታተም እንዳይል ውል ፈርሟል። ከፊርማውን በተጨማሪ ቅድመ ክፍያ ወስዷል። ስለዚህ በስራው ላይ ወሰነ። ከዚህ በፊት የነበረው ስላለ ይሄኛው ቢወጣ ምንም ጉዳት የለውም አላቸው። አሳታሚ ድርጅቱ ውሳኔውን ሲያገኝ ወደ ሳንሱር ክፍል አመራ። በጉዳዩ ላይ ዳግመኛ ተወያዩ። ምንም አይነት ችግር እንደማያመጣ ኃላፊነቱን እነርሱ እንደሚወስዱ ቢናገሩም የሰማቸው አልነበረም። የሳንሱር ክፍል ኃላፊው የማተሚያ ቤት ፈቃድ ወረቀቱን እንደማይሰጣቸው ነገራቸው። የዚህን ጊዜ ይውጣ ብለው ፈረሙ። ሳንሱር ክፍልና አሳታሚ ድርጅቱን ያወዛገበው ባሉ በገጽ 104 ላይ እንደረመጥ የሚፋጁ ከንፈሮቹን ከከንፈሮቿ ላይ ሳያነሳ የጋለውን ሰውነቷን ከሰውነቷ ሳያርቅ እቅፉን ሳያላላ በመካከላቸው የተፈጠረውን የመታሃት ኃይል ሳይቀንስ የትንፋሿን ሽቶ እየጠጣ ከሰላም ሰገነት ላይ አብሯት ወደቀ ይልና ሲቀጥል ቆይ እንጂ ቀሚስ የላውልቅ አለችው። ከንፈሯን ከከንፈሩ በግድ አላቃ የሚለው እንዲወጣ ተደረገ። ይህ ባሉ ከአድማስ ባሻገር መጽሐፍ ላይ ከ1962 ዓመተ ምህረት ጀምሮ ያሰፈረው ፍቅራዊ ገላጭ ቃል ከ1974 ዓመተ ምህረት ጀምሮ ባለው ህትመት ላይ አረፍተ ነገሩ በቃላት ቀዶ ጠጋኞች ተቆርጦ ወጣ። በዚህም ፈቃድ አግኝቶ ለመታተም በቃ። በቅርቡ በታተመው መጽሐፍ ላይም ከሰላም ሰገነት ላይ አብሯት ወደቀ ብሎ በነጠብጣይ ቃላት መግደላቸውን ያመለክታል። ይኸው መጽሐፍ ከ1974 በፊት 3 ጊዜ ታትሞ ለአንባቢያን ይቆረጥ የተባለው ሳይቆረጥ ደርሶ ነበር። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ ንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን።
ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1877